ሰላም እንደምን አላችሁ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ይዤላችሁ የቀረብኩት የአፕል ኬክ እንዴት አድርጌ ቤት እንደማዘጋጅ የሚያሳይ ቪዲዮ ነው እንደምትወዱት ተስፋ አደርጋለሁ አብራችሁኝ ቆዩ ለመስራት የተጠቀምኩት አንድ ከግማሽ ኩባያ የፍርኖ ዱቄት ግማሽ ኩባያ ስኳር ግማሽ ኩባያ ዘይት ሁለት እንቁላል አንድ የሾርባ ማንኪያ ቤኪንግ ፓውደር አንድ የሻይ ማንኪያ ቫኒላ ግማሽ ኩባያ እርጎ 3 አነስ ያሉ አፕሎች ወይም ደግሞ ሁለት ትልልቅ መጠቀም ይቻላል እንቁላሉ ላይ ስኳሩን ጨምሬ በደንብ መተዋለሁ ከዛም ቫኒላውን ዘይቱን እና እርጎውን ጨምሬ በደንብ አደባልቀዋለሁ አሁን የፍርኖ ዱቄቱንና ቤኪንግ ፓውደሩን እጨምርና በደንብ አድርጌ አደባልቀዋለሁ ኤሌክትሪክ ሚክሰርን መጠቀም ይቻላል ከፈለጋችሁ ወፈር ያለ ነው የሚሆነው በደንብ ካደባለኩ በኋላ የምጋግርበትን ዕቃ ቅቤ አድርጌ ትንሽ ቆርጬዋለሁ ዙሪያውን ከዛም ያዘጋጀሁትን ሊጥ እገለብጠዋለሁ እንዲህ አድርጌ ዙሪያውን አስተካክለዋለሁ እሺ አፕሎቹን ልጬ እንደዚህ ከታተፊያቸዋለሁ አነሳ አድርጌ አሁን ሊጡ ላይ አረጋውና ዙሪያውን እንዲያስተካክለዋለሁ ይሄንን ከጎና አደርግና እዚህ ጋር 1/3 ኩባያ የፍርኖ ዱቄት 1 የሻይ ማንኪያ የቀረፋ ዱቄት 3 የሾርባ ማንኪያ የገበታ ቅቤና 3/4 ኩባያ ብራውን ሹገር ቡኒው ስኳር አለኝ አንድ ላይ በደንብ አድርጌ ያደባልቃቸዋለሁ ቅቤውን ከፍሪጅ አውጥቼ ውጭ አቆይቼዋለሁ እንዲለሰልስ ወይም ደግሞ ቀለጥ ማድረግም ይቻላል ኦቭኑን በ350 ዲግሪ ያሞኩት ነው
በደንብ አድርጌ ነው ማዋህደው ከዛም እዚህ ያዘጋጀነው ሊጥ ላይ እናደርገዋለን በደንብ አድርገን ዙሪያውን እንነሰንስበታለን እንዲህ ካስተካከልን በኋላ ኦቨን እናስገባዋለን እሺ ተመልካቾቼ ቀዝቅዞልናል አሁን ቆርጠን ደግሞ ውስጡን እናየዋለን ይሄው ይሄን ይመስላል በጣም የሚጣፍጥ ቆንጆ ኬክ ነው እና እናንተም ሞክሩት አስተያየታችሁንም ጻፉልኝ ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ እና ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ ደህና ሁኑ